በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ጊዮርጊስ በአማርኛ። ሰላም ለጽንሰትከ ወለልደትከ ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትና ቡሩክ ልደትህ ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዲዳኖስ አደባባይ ልዩ ልዩ ታምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝን ጠላቶችን ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ሰላም ለዝክረ ስምከ ቅዱስ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉርህ ሰላም እላለሁ። ቡሩክ ወጽዱል ለሆነው ፊትህና ርዕስህም ሰላም እላለሁ። ታምረኛው ሰማዕት ቅዱስ ጊዮርጊስ ሆይ አምላካዊ ሥልጣን ኃይል የተጎናጸፍክነህና የማዳንክን መስቀል በራሴ ላይ አቀዳጅ። ገድልህም ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ሰላም ለቀራንብቲከ ቅዱስ ጊዮርጊስ ሆይ ጽዱላት ለሆኑ ቀራንብቶችና ብሩዓት ለሚሆኑ ዐይኖች ሰላም እላለሁ። የሮማን ከፋይ ለመሰሉት ጉንጮችና አዛኖችም ሰላም እላለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታት እንደ ደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ደምስሳቸው። ሰላም ለአናፊከ ቅዱስ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉት ከናፍርና አናፎችም ሰላም እላለሁ። እንዲሁም ለጽድዋን አስናኖችና አፍም ሰላም እላለሁ። ታምረኛው ሰማዕት ሆይ የቀድሞ የቢፋሞንን ልጅ ከስሕበተ ኃጢአት ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአት ርኩሰትም ንጹሕ አድርገኝ። ሰላም ለልሳንከ ቅዱስ ጊዮርጊስ ሆይ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበት ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉረሮና እስትንፋስም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ሙታንን የማስነሳ ሥልጣን ተሰጥቶአልና አቤቱ ብርክታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለትኪት ከዘመን መንሱር በጸሎት አድነኝ። ሰላም ለክሳድከ ቅዱስ ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችና ክሳድህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው እንግዳም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎን በበጉ በክርስቶስ ደም አጥበህ ካላውያን ቀማኞች ከከሃዲያን ወንበዶች ጠብቀህ ክብረ ልብስን በክብር ለመልበስ በቅተሃልና። ሰላም ለዕፅንከ ቅዱስ ጊዮርጊስ ሆይ አስራ ዋዳውህን ለሚያንቀሳቅሰው ወርች ሰላም እላለሁ። ዳግመኛም የታምራት መምህር ለሆነው ክንድህና ደኩርናም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ትግል ሕይወት ስለ ተጋድሎ መድኃኒት የሆነች ዘንድ ፈጽሜ ማልድሃለሁ። ሰላም ለእመትከ ቅዱስ ጊዮርጊስ ሆይ ለክብርት ክንድህና ተባባሪው ያልሆነችው መዳፍህ ሰላም እላለሁ። እንዲሁም ለጣቶችና እንደ ዕንቁ ፈርጥ ለሚያበሩ የእጆችም ማስፋር ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕር አዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ሰላም ለገቦከ ቅዱስ ጊዮርጊስ ሆይ እንደ መስተዋት ለሚያንጸባርቀው ከርስህ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቡና ለመንትዮች ቁልያቶች ሰላም እላለሁ። አባቴ ቅዱስ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገር በአምባ ፈረስ ላይ አፈናጠት ወስደኝ ዘንድ እማልድሃለሁ። ሰላም ለሕሊናከ ቅዱስ ጊዮርጊስ ሆይ ለውስጣዊ ገንዘቦችና ሐሳቦችም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ።
ተአምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ሰላም ለአቄከ ቅዱስ ጊዮርጊስ ሆይ ለተከበሩት አቋያጾችና ጽኑ ለሆነው ወገብ ሰላም እልሃለሁ። ከሁለቱ አጋሮችም ጋራ ለአብራኮች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር ጋር በኃይለ ጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ ያሳርገኝ። ሰላም ለሰኮናከ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞች ሰላም እላለሁ። እንደ ከበረ ዕንቁ ለሚያብሩ ለእግር ጽፍሮችና ጣቶችም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰውን ለሥቃይ የሚዳርጉ ረሃብ ቸነፈር ከእርሱ ይፈልቃሉና ሰላም ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እላለሁ። እንዲሁም ስለ ስነ መልክና ለጸአተ ነፍስ ሰላም እላለሁ። ተአምር ሰሪው ቅዱስ ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘን ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ሰላም ለገንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ገንዘተ ሥጋ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የእልፍ አላፍ ጭፍራ ኃይል አለቃ እንደመሆን መጠን ኅብረ መልኳ መስተዋት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀህ ወደዚያ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ ፈዋሴ ዱያን እንደመሆን ከወፍ በሽታ ፈውሰ የምታድነህና ልመናዬን ጸሎቴን ዘወትር ቸል ሳትል ስማኝ። ከእርሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና ሰላም ለከ የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ሰማዕት ቅዱስ ጊዮርጊስ ሆይ ሰላምታ ይገባል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባል። የጥበብ መገኛው አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ሥቃዮችን የታገስክ ቅዱስ ጊዮርጊስ ሆይ ሰላምታ ይገባል። ሥጋ ለአራት ለስድስት ክፍል የተከፋፈለው ቅዱስ ጊዮርጊስ ሆይ ናርዶስ ከሚባል የሽቶ አበባ ይልቅ መዓዛ ይጥመኛልና ሰላምታ ይገባል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠም ቃለ አእምሮ በሴትዮዋ ያደሩን ጸላይ ሰናይ አስወጥተህ ሰደርክ። ቅዱስ ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ሆይ እንቁ ባሕሪ ነህ እኮ። ሰላም ለሀገሩ ስለ ቀናችሁ ሃይማኖት ነፍስን አሳልፈ የሰጠህ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሠራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እልሃለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳመነ ያጠመካቸው ልብሰ ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ።
ስለዚህ አባቴ ወይ ምስጋናዬን አታቃልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የድሃው ንጹሕ ወርቄ አንተ ቅዱስ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋይዋ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖት ለሚጣፍጠው ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃቡ። በአምባ ላይ ፈረሱ እግሩ በቆመበት በዚያ በከንፈሮቹ ይሳመኝ፣ ወደ ሀገሩም ውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማው ለብርቱን ለእርዳታ ፈጥነ የምትደርስለት ቅዱስ ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮ። በአማላጅነትህ ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮ። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ሩሩ ልብ ነህና። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥና አደራረስ። የኤፍራታ ርግብ የተባለችው እንደ እመቤት ማርያም ነው እኮ። በመሆኑም በእናትህ በቴዎርስቲያስም እንደ ስምህ መንታነት የባለሟልነት ስምን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ ማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው እኮ። ቅዱስ ጊዮርጊስ ሆይ የዘወትር ጸሎቴንና የቃሌን ልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኩልኝ መሰደቢያ አታድርገኝ፣ ለክፉ ጎረቤቴ መዘባበቻ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለ ልጄ ወዳጄ አገልጋዬ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮ። ሐዘንን ታስረሳለና ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ። በባሕር ላይ የምንሳፍፈውን በየብስ የምንነጉደውን ሁሉ ፈጥነ እርዳን፣ እምነታችን በአንተ ሊያድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ቅዱስ ጊዮርጊስ ሆይ በየዕለቱ እርዳታ አይለይ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና አፍጣኒተ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሺ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮ። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦኗ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን ዓይነት ዋጋ ነው የምከፍልሽ? ቸርነቱን የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳን መቆየትም ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮ። ኃያሉ ቅዱስ ጊዮርጊስ ሆይ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናኮሉኝ ጠላቶችን እንደ ጢሳትነ እንደ ጉማብነ ፈጥና አጥፋቸው። 7 ዓመት ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ሥጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመት አሰቃዩት።
በዚህም ሁሉ በተቀበለው መከራ እግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ ባላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብሯለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና ባላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮች በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጅን። አሜን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ማረን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ራራልን። አቤቱ የሰማዕቱ የቅዱስ ጊዮርጊስ አምላክ ሆይ ይቅር በለን፣ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ